ወንድ ነው አስር ልብስ መቀያየሩ እና እንትና አይደለች እንዴ ማ ፋና ፋና አረ ፋና ኪድስን አመስግኑልኝ ፋና ኪድስ ፋና ኪድስ ሴንቸሪ ሞል 3ኛ ፎቅ የህፃናት መጫወቻዎችና አልባሳትን በተንጣለለ ሱቋት ሰጣለች መኪናም ሸልማለች አንተ መኪናው ብራቮ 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 እንግዲህ ፋና ኪድስ መታወቁ ፋና ኪድስ ዛሬ ለበሳቸውን አልባሳት በጠቅላላ በስጦታ መልክ አበርክታልናለች በ0911 7228 36 እየደወላችሁ ወይም ሴንቸሪ ሞል እየወጣችሁ ከፋና ኪድስ ለልጆቻችሁ አልባሳትና መጫወቻ እንድትገዙ እጋብዛችኋለሁ ፋና ኪድስን ከልብና አመሰግናለሁ ፊሶን ሪል ስቴት ትላንትና መስዑድ ድንገት ለጉብኝት በሄደበት ሰዓት አንድ ሽልማት አበርክቶለታል ያበረከተለት ሽልማት ምን እንደሆነ አብረን እናያለን። እዚ ደሞ ሌላ ደስታ ሌላ ሽልማት እንዴ ናችሁ? ደህና ናችሁ? ሰላም ናችሁ? ማን ሽልማት? የንግድ ሚኒስቴር ነው። ሚኒስቴር ከፍተኛ የግብር እግዚአብሔር ይስጥልን በጣም በላናት በአንተ ስም ነው የተሰራው በ42 ሰዓት 1 ሚሊዮን እይታ ተብሎ ላንተ ሪከርድ ክብር የተዘጋጀ ኬክ ነው ይሄን ኬክ ትቆርሳለ ቀጥሎ አንድ በህይወት የቀረ ምኞት ምንድነው ምትመኘው ምንድነው ይሁን ባንተና ፈረንጅ ሀገር ሄዶ በመዝናናት ማከለ ያለው ድልድይ ፓስፖርት ብቻ ነው ፓስፖርት አውጣሽ ለመስዑድ ነስሮ 43 ኢንተርቪው ነስሮ ይሰሉና በልቱት ለኔ ፈረሰኛ ለሱ ጉሮሮ አረ ተው ቀልጥም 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 ፈልጋውት ነው ፈልጋውት ነው ላ ወይ እግዚአብሔር አንድ ነው ወደ አላ አረለም የሞተው ሰውዬ